ለአዲስ አበባ ህዝብ ቅድሚያ የሚሰጠው ጉዳይ አይደለም። ኑሮ አያሳስበውም የአዲስ አበባ ህዝብ አሁን ያለበት የኑሮ ደረጃ አይታችሁታል። ኑሮን ይሄን ማህበረሰብ ከኮሪደር ልማቱ ይልቅ የለት ጉርሱን ሸፍኖ የሚበላበት ነገርስ አያስፈልገውም ወይ? እየየስ ይዳላ ነው ይባላል። ይሄንን ማየት ተገቢ ነው። አሁን ማህበረሰቡ ምን ያማል ከተማስተዳደሩ? እኛ በቆጠብነው ገንዘብ ነው ተፈናቃዮች ወይም በየልማት ተነሽዎችን ያሳፈራ ያለው የሚል ረሯል። ለዚህ ምን ምላሽ ነው ያላችሁ? ከዛ ሰባት ጀምሮ የቆጠቡ ሰዎች ያልደረሳቸው ሆነ ለምንድን ነው ማለት? መቼ ነው የሚኖሩበት? ሳይኖሩበት እኮ ሊሞቱ ነው። ረቲባ ለአዲስ አበባ ህዝብ ቅድሚያ የሚሰጠው ጉዳይ አይደለም። ኑሮ አያሳስበውም የአዲስ አበባ ህዝብ አሁን ያለበት የኑሮ ደረጃ አይታችሁታል። ኑሮን ይሄን ማህበረሰብ ከኮሪደር ልማቱ ይልቅ የለት ጉርሱን ሸፍኖ የሚበላበት ነገርስ አያስፈልገውም ወይ? እየየስ ይዳላ ነው ይባላል። ይሄንን ማየት ተገቢ ነው። ከዚህ ውጪ የኮሪደር ልማቱ ፕሮግራሙን ጠብቆ ወይም እንዶ የጊዜ ይረጥ በያሳ ተነሳ በጣም ጥሩ ነገር ሰርቷል። በጣም ውብ ነው። በጣም ደስ ይላል። የተሰራውም ስራ ውስጥ ቁጭ ብለን ይተያየን ያለን። ግን እንዲህ በዚህ ፍጥነት አልተቻኩለም ወይ? በእኛ በየመንገዱ አንዳንድ ነገሮችን ይዘው ጀብሎ ሆነው የሚቸረችሩ ወጣቶች የት ሄዱ? ሁሉም ነገር ሎክ ተደርጎ ሁለቱን እንነጋገሩ። ተገቢ ነው ግምታቸው የተሰጣቸው ቁባቸው፣ እድራቸው፣ ዘንበታቸው በእስልምናም በኩል ያሉ መገናኛዎች እንዴት ናቸው? ምክቶች ቶሎ ተረርተውን አግዘውን ተባብረው አስተባብረው ፈጣን የሆነ መረዳትን እና እምነትን በላችን ላይ ጥለው ከኛ ጋር የሰሩትን የከተማችን ነዋሪዎች እጅግ በጣም አድርጌ ማመስገን ወዳለሁ። አካሄዱን ብቻ ነው የጠየቁን። ከዛ ውጪ የሀገር ልማትን መፍጠንን ቶሎ መስራትን እውነቴን ለመናገር አጨብጭበው ነው አብረውን ነው የሰሩት። በመልቀቅ ብቻ አይደለም ለልማት ያስፈልጋል የተባለውን ሁሉ አስተዋጽኦ በማድረግ እናንተ ሳተኙ እኛ እንዴት እንቅልፍ ይወስደናል የሚሉ በየጎዳናው ያጋጥሙን ነበር። ከዚህ ተነስተው የተለያዩ ልማት ተነሽዎች ያዘጋጀነው ቤት ውስጥ የገቡ የከተማችን ነዋሪዎች የሰራችሁትን ለመጎብኘት ነው የመጣነው እያሉ በየመንገዱ ላይ እናገኛቸዋለን። ፈጣን የሆነ የትብብር አብሮ የመስራት የማመን ልማቱንም የመደገፍ ኃላፊነቱን ወስደው አብረውን ሰርተዋል። በርካታ ባለ ሀብቶች ማሽነሪዎቻቸውን ሰጥተውናል። ህንጻቸውን አርኬድ አርገዋል። የከተማችንን ቀለም ስታንዳርድ እናስጠብቅ ስንል በፍጥነት ሰርተዋል። ፋሰር ላይቶችን ከተማችንን ከፍ ሊያደርጉ የሚችሉ ስራዎችን አብረውን የሰሩ በርካቶች ናቸውና ሁላቸውንም እናመሰግናለን፣ አክብሮትም አለን። እንግዲህ የኮሪደር ልማትን በምንሰራበት ሰዓት ይሄንን በዚህ ደረጃ አብሮን እየሰራ ያለው ማህበረሰብ ጥያቄ ወይም ደግሞ ሌሎች ስራዎችና አገልግሎቶች ወደ ኋላ ብለናል ማለት አይደለም። አስማምተን ነው እየሰራን ያለነው። በጣም በተናበበ መንገድ አቅደን ራሳችንን ለሊትም ቀንም ለመስራት አሳምነን፣ ሁለተኛ ነገር ደግሞ ስራ ተከፋፍለን ከቢሮ መገልገል ያለበት ሌሎች ስራዎች ላይ ትኩረት ማድረግ ያለበት እኛም ደግሞ ሙሉ ጊዜያችን ኮሪደር ብቻ አይደለም፣ ኮሪደር እናስተባብራለን ሌሎች ስራዎቻችንም በተመሳሳይ ሁኔታ እንሰራለን ማለት ነው። ለማገልገል ቆርጠን ነው የገባ ነው ዝቅ ብለን ለማገልገል። እውነተኛ የሆነ ሰው ሁሉ ይህን መመስከር ይችላል። ማንም ባይመሰክር ደግሞ እናምናለን። ዝቅ ብለን ህዝባችንን በማገልገል ሀገር መለወጥ እንዳለባት፣ ህዝባችንን መለወጥ እንዳለበት፣ ከዚህ ካዋረደ ድህነት ውስጥ መውጣት እንዳለብን በጣም እናምናለን። የሚገፋን እሱ ነው ከምንም ነገር በላይ። ስለዚህ ህዝባችንን በሁሉም በኩል ነው እያገለገልን ያለ ነው። ለምሳሌ አንስተውታል፣ የኑሮ ውድነት። የኑሮ ውድነት ችግር ስለገባን አይደለ እንዴ የአዲስ አበባ ህፃናት ባዶ ሳህን ያለ አጥያታቸው ምግብ ሳይኖራቸው ምግብ ያላቸው እንዲመስሉ ተደርጎ ያለ እድሜያቸው እንዲዋሹ ያለ ጥፋታቸው ከመራባቸው በተጨማሪ ደግሞ ምግብ ያላቸው እንዲመስሉ
ባዶ ሳህን ይዘው ትምህርት ቤት የሚወርቁበትን ታሪክ የቀየር ነው። ምንድነው አዲስ አበባ ከዚህ በላይ አዲስ አበባ ህዝብ 800 ሺህ ተማሪዎች ዩኒፎርም እናቀርባለን፣ ደብተርና ቁሳቁሶች የትምህርት ቁሳቁስ እናቀርባለን። ምግብ በቀን 2 ጊዜ ጧት ቁርስ ይበላሉ፣ ምሳቸውን በልተው ወደ ቤት ይሄዳሉ። ቤት ውስጥ ያለው ገመና ስለምናቀው ትውልድ መገንባት አለበት። ሀገራቸውን እየጠሉ እያማረሩ ማደግ ስለሌለባቸው የአዲስ አበባ እናቶችን የኑሮ ጫና በሚገባ አይተነው ነው፣ ጓዳቸውን አይተነው። ሁለተኛ በየቦታው ቦታዎችን አመቻችተን ከ190 በላይ የእሁድ ገበያ አመቻችተነውና ከስግብግብ ነጋዴዎች ለማስጣል ያደረግነው ጥረት ይህ ስለሚገባን አይደለ? እነኚህ አዲስ አበባ መግቢያ በሮች ላይ እነኚህን 5 ትልልቅ የገበያ ማዕከላት ኢምቢሊየን ልክ እንደ ኮሪደር ልማት በፍጥነት የገነባ ነው። የኑሮ ውድነቱ ስለሚገባን አይደለ? ጫናው ስለሚገባን አይደለ? ለምን አልተደረገም ነበረ ከዚህ በፊት? ገበሬው ቀጥታ አምጥቶ ምርቱን እንዲሸጥና ደላላው ከመሃል እንዲወጣ አላረግንም እንዴ? ይሄ ብቻ አይደለም። አረጋውያን አገራቸውን አገልግለው በየቦታው ወድቀው በቀን 1 ጊዜ ምግብ ማግኘት አሮባቸው አልተመለከተም? ተረጅነትን ታስፋፋላችሁ እየተባል እኛ የምናዳምጠውና የምናየው ልናገለግለው ቃል የገባንለትን ህዝብ ነው ብለን ትችቱን ወደ ጎን ትተነው እውነት የሆነውን ስራ በቀን 1 ጊዜ ምግብ ያረረባቸውን 21 መገባ ማዕከል ገንብተን የመገብን ነው። ከመንግስት በጀት ውጪ 30 ሺህ ቤቶችን ገንብተን በነፃ ደሆችን አንስተን ያስገባንበት ዝቅ ብለን እንደዛ ለመለመን የህግ ኃላፊነት ወይም ደግሞ ሌላ ግዴታ አለብን እንዴ? ህግ አስገዳጅነት እኮ የለውም እኮ ልብ ነው ውስጥ ነው። በመንግስት በጀት ከገነባነው ውጪ 30 ሺህ ቤቶችን ገንብተን ውሃ የሚያፈስባቸው ከመጸዳጃ ቤት ጋራ የሚኖሩ በርካታ በርካታ ችግሮች ማንሳት ይቻላል። ወደዛ አስገብተናቸዋል። ኮሪደር ልማት በሰራንበት 2016 ዓመተ ምህረት ብቻ 18 ሺህ ፕሮጀክቶችን ቆጥራችሁ የት እንደሆነ ዳታውን እንሰጣችኋለን፣ ሂዱና ይዩት። 18 ሺህ ከትንሽ ፕሮጀክቶች እስከ አድዋ ድረስ ገንብተን ለህዝባችን አገልግሎት ክፍት አድርገናል። አጠቃላይ የከተማው ችግር እና ያለንበት ጥልቅ ደህንነት በአንድ ዓመት በአምስት ዓመት በሶስት ዓመት ተሰርቶ የሚያልቅ ደግሞ አይደለም። የዘመናቱን ውዝፍ በአንድ ጊዜ አልጨረሳችሁም ከሆነ ትክክል አይደለም፣ ሪያሊስቲክ አልሆነም፣ ሊያልቅም ስለማይችል። ግን ፍጥነታችንና ጥረታችን ከዚህ ጋራ ነው። በአንድ በኩል እነኚህን ቶሎ ቅረፉ፣ በሌላ በኩል ደግሞ አትቸኩሉ፣ ረጋበሉ አብሮ ስለማይሄድ ነው። ኮሪደር ልማትን በዋናነት በምንሰራበት ሰዓት አጥንተናል፣ በሚገባ አጥንተናል። ባለሙያዎች ናቸው ያጠኑት። መነሻችን ስትራክቸራል ፕላን ነው። የከተማው ስትራክቸራል ፕላን፣ የከተማው መዋቅራዊ ፕላን ከሱን የተነሳ ነው። በአብዛኛው እነኚህ ያጠናንባቸው አካባቢዎች ዶክመንቱ ይፋዊ ስለሆነ ማየት ይቻላል። የፕላን ጥሰቱ ራሱ ልክ የለው። ለምን የፍሳሽ መንገዶች ተዘጉ? የፍሳሽ መውረጃዎች ያሉትም ተዘግተዋል። መጥበብ ብቻ አይደለም፣ አንዳንዱ አካባቢ ደግሞ ሳይኖር ነው የተሰራው። እሳት አደጋ እኮ ማህበረሰባችን ላይ ሲፈጠር ገብተን እሳት ማጥፋት አቅቶናል። ይቃጠሉ ይለቁ። ከቆሻሻ ጋራ መኖር ኢትዮጵያውያንን ክብር ይመጥናልን? ጠረኑን አይታችሁታ? በዚህ ልክ ባልናገር ጥሩ ነበር፣ ግን እውነት ነው። የሰው ልጅ ከፍሳሽ ጋራ በላዩ ላይ እየወረደ እዛ እንዲተኛ፣ በቆጥ ላይ እናቶች እንጀራ እንዲጋግሩ፣ ከስር እናቶች ልጆቻቸውን የልጅ ልጆቻቸውን ይዘው ያድራሉ፣ ከላይ ቆጥ ተሰርቶ ያከራያሉ። እነዚህ አካባቢዎች እኮ ታሪካቸው ይሄ ነው። ቤቶቹ አርጅተዋል፣ በጭቃና በእንጨት ነው የተሰሩት። አረጁ፣ ጊዜያቸው አለፈ፣ ወደቁ።
በቆርቆሮ ቢለበዱ ላስቲክ ቢታሰርባቸው አሁንም መላውን ችግር ሊከላከሉ አይችሉ። ፒያሳ ከመጣን እነ ዶሮ ማነቂያ በሴት እህቶቻችን ላይና እናቶች ላይ የሚፈጸመው ወንጀል ወቀሳ የምታነሱ ሰዎች ለምን አያማችሁም ወይም አታውቁትም? የዜግነት ክብራችንን አይመጥንም ነበር። የዜግነት ክብራችንን በሚመጥን ደረጃ ማልማት ይገባል። ወደው አይደለም ከቆሻሻ ጋር እየኖሩ ያሉት። አስቸጋሪ ሁኔታ ውስጥ አልፈው መጥተው አሁንም ደግሞ ያ እንዲቀጥል በፍጹም የሚቀርበው ጥያቄ ተቀባይነት የለው። ሁለተኛ አደጋን መከላከል አለብን። በጎርፍም በፍሳሽም በብክለት ምክንያት የሚመጣውንም በእሳት አደጋ ምክንያት የሚመጣውንም እየተጠላለፈ የሆነች እንጨት እየቆመች እየተጠላለፈ ከአንዱ ቤት ወደ አንዱ ቤት የተተበተበው የኤሌክትሪክ ገመድ አንዳንዱ በፈጣሪ እርዳታ ነው የኖረው እንጂ ከአደጋው ግልጽነት አንጻር በጣም ከባድ ነው። ገበያችን እንዲያድግ፣ የሥራ ዕድል በስፋት እንዲፈጠር፣ በዛው ልክ ደግሞ ዜጎች በተሻለ ንጹህ ጽዱ በሆነ ሁኔታ መገበያየትም መስራትም መኖርም እንዲችሉ ለማድረግ ነው የጀመርነው ጀምረናል። ለምን ትቸኩላላችሁ? ጊዜ ስለሌለን ጊዜ የለንም። ጉስቁልና ውስጥ እኮ ነው ያለነው። አንዳንዶች የኛ ኑሮ ሻል ያለ ሊሆን ይችላል፣ አይታየን ይሆናል። በጣም የድሃው አጠቃላይ የሀገሪቱ ብቻችንን ደግሞ ሀብታምም ብንሆን ወይም ደግሞ ሌሎች ስሞች ኖሮን የተከበርን ከመሰለን ያው ኢትዮጵያውያን ነን። አይሆንም። ሀገር ስትለወጥ ነው። ጊዜ የለንም ሀገራችንን ለመለወጥ። ጉስቁልና ውስጥ ነው ያለነው፣ ደህንነት ውስጥ ነው ያለነው። ውርደት አለ። ከዚህ ውስጥ መውጣት አለብን። ዳር ድንበራችንን በማስጠበቅ በጀግንነት ሉዓላዊነት ያለን አገር ነን። በኢኮኖሚ ደግሞ ሉዓላዊነት አለን ወይ እንነጋገር። የሁላችንም ጉዳይ ስለሆነ መላቀቅ አለብን። ስለዚህ እንቸኩላለን። ከዚህ በላይ ጊዜ ስለማይሰጥ ያለው ጫና ለህዝባችን የገባ ነው ቃል። ኮንትራክተሮች እኛ በብዛት የሰጠነው ለማህበራት ነው። የተፈጠሩና ያደጉ ኮንትራክተሮች ብቻ ሳይሆን ማህበራቶቻችን ኮንትራክተር እንዲሆኑ ጥረት እያደረግን ነው ያለነው። ከፍተኛ የእውቀት ሽግግር ነው እየተደረገ ያለው። በብዛት ማህበራት ናቸው የሰሩት። ሳንከፍላቸው ደግሞ ፈቃደኛ ሆነው ቅድሚያ ክፍያ ሌላ ሌላ ሳይሉን አንዳንድ ውስብስብ የሆኑ የስራ አይነቶች ላይ ኮንትራክተሮች በልዩ የግዢ ስርዓት ውስጥ አሳልፈን ጥሩ ኢፊሸንሲ ያላቸውን አሳትፈናል። አንዳንዱም ትንሽ ከሰራ በኋላ ቀድሞ ካልተከፈለኝ ሲል በዛ መልክ ስላልሆነ እየሰራን ያለ ነው።